ፍቅር በአማርኛ ይሁን በዚህ ታሪክ እንደርሶ ኮረኔል ባልሆንም ማዕረግ ያለኝ ኮራ ያልኩ ዘይባል አንተ ዘይባል ያገሩ ዘመቻ ነበር እንዴ ሽፍታ ነበሩ እንዴ ገንዘብን ስታሳድድ ፍቅርህን አጣ የኔ አባት ለኔ ምን እንዳወረሰኝ ታውቃል ስሙ አረ አረ እኔ አይደለም እዚህ ጉልበት ሰንዱ አጨን ወዳጅ አላልኩ እና አላሽ ነው ጥሩ ነው የሚያባረው ዘንድሮ ነው ታ ወዶንኩ ወዶን አንተ ከመጣ ጀምሮ ችግር ተፈጠረ ማ እኔ ወጥቶ ደከማ መልከት እንደሆነ ታውቂያለሽ አይደል ፍቅር በአማርኛ በቅርብ ቀን